ሰላም ለእናንተ ይሁን የሙካብ ሞተርስ ቤተሰቦች እንደምንከርማችኋል። እኔ በጣም ዳይናሚክ ተመልካቾቼ ዛሬም እንግዲህ በክፍል 2 በድጋሚ ተገናኝተናል። እንግዲህ በባለፈ በክፍል 1 የመጀመሪያውን የአውቶሞቲቭ ቬሂክል ሰርቪስ ሌቭል 1 COC ጀምረን ነበር። እንግዲህ በዚህ COC ስር ካሉ ፕሮጀክት ውስጥ ታየር ሪፔር ኤንድ ዊል ባላንስ የመጀመሪያው ፕሮጀክት ነው እዚህ ጋር የምትመለከቱት። እንግዲህ ይሄ ከተሽከርካሪ ላይ ጎማን ፈተን ጠግነን መልሰን እስከ መግጠም ያለውን ፕሮሰስ ያካትታል። በውስጡ ሁለት ታስኮች አሉት። የመጀመሪያው ታየር ሪፔር ወይ ደግሞ ጎማ መጠገን ነው። እንግዲህ ጎማ ለመጠገን እዚህ ጋር የተቀመጡ አራት አክቲቪቲዎች ወይ ደግሞ ስቴፖች አሉ። የመጀመሪያው ሪሙቭ ታየር ፍሮም ቬሂክል ነው። ከተሽከርካሪ ላይ ጎማን እናወርዳለን። ከዛ ሪሙቭ ታየር ፍሮም ሪም ቸርኬና ጎማን እንለያያለን። ከዛ ጠግነን መልሰን ኢንስቴል ካደረግን በኋላ ታስክቱ ዊል ባላንስ እንሰራለን ማለት ነው። እንግዲህ የመጀመሪያው አክቲቪቲ ሪሙቭ ታየር ፍሮም ቬሂክል በባለፈ ቪዲዮ ያየነው ነው። ከተሽከርካሪ ላይ ጎማን እንዴት እናወርዳለን፣ ምን አይነት ማቴሪያሎችን መጠቀም አለብን፣ ምን አይነት ስቴፖችን መከተል አለብን የሚሉትን ካየን በኋላ ተሽከርካሪ ላይ ሄደን ይሄን አክቲቪቲ ፐርፎርም አድርገናል። እንዴት እንደምናወርድ አሳይቻችሁ ነበር መኪና ላይ። እንግዲህ ዛሬ ደግሞ የምናየው ሪሙቭ ታየር ፍሮም ሪም ይሆናል ማለት ነው። ስለዚህ ወይ ማኑዋሊ ወይ ደግሞ አውቶማቲክ ተጠቅመን ቸርኬና ጎማን እንዴት እንደምናላይ አሳያችኋለሁ። በሁለቱም መንገድ ሰፋ አድርጌ ነው ያዘጋጀውላችሁ። ስለዚህ ሁለተኛ አክቲቪቲ ሪሙቭ ታየር ፍሮም ዊል ማኑዋሊ እንዴት ነው የምናለያየው ስንል በመጀመሪያ ዲፍሌት ኤር ወይ ደግሞ ጎማ ውስጥ ያለውን አየር ሙሉ በሙሉ እናስወጣለን። ከዛ ሰፓሬት ቢድ ፍሮም ሪም የጎማውን ጫፍ ከቸርኬ ላይ ካለያየን በኋላ ሉብሪካንት ቀብተን ዙሪያውን በፕሬባር በምንለው ብረት ዙሪያውን እናለያያለን ማለት ነው። እንግዲህ ይህንን ሰፋ አድርጌ ወደ ውስጥ ገብቼ ሳሳያችሁ የመጀመሪያው ዲፍሌት ዘ ኤር ወይ ደግሞ ጎማ ውስጥ ያለውን አየር ማስተንፈስ ወይ ደግሞ ማስወጣት ነው። ይሄ እንግዲህ ምንድነው እዚህ ውስጥ ያለው አየር ሙሉ በሙሉ ካልወጣ ቸርኬና ጎማውን በመናለያይበት ሰዓት በጣም ይታገለናል። ስለዚህ ኤር ቫልቭ የምንላትን በመጫን ወይ ደግሞ በመፍታት ሙሉ በሙሉ እዚህ ውስጥ ያለውን አየር ማስወጣት አለብን ማለት ነው። ስለዚህ በምናስወጣበት ሰዓት ጎማውን ጫን እያልን የቀረው አየር ሙሉ በሙሉ እንዲወጣ እናደርጋለን። እንግዲህ ይሄ የመጀመሪያው ስቴፕ ነው ማለት ነው። ሁለተኛ ላይ እንግዲህ የምናገኘው ሰፓሬት ቢድ ፍሮም ዘ ሪም ወይ ደግሞ የጎማውን ጫፍ ከቸርኬው ላይ ማስለቀቅ ነው። ይሄ እንግዲህ አየሩ ሙሉ በሙሉ በመጀመሪያው ስቴፕ ካስወጣችሁት ልክ ስትረግጡት ጎማው ነው ደግሞ ስትቆሙበት ጎማው ወደ ታች ይወርዳል። ያ ማለት ከቸርኬው ላይ እየተላቀቀ ይሄዳል። እንግዲህ ይሄ ጥቅሙ ምንድነው? በኋላ ፕሬባር ወይ ደግሞ ሌባ ጎማ የምንለውን ብረት አስገብተን ለመፈልቀቅ በቀላሉ ይመቸናል ወይ ደግሞ ማስገቢያ እናገኛለን ማለት ነው። ተመልካቾቼ እንግዲህ ከዚህ ቀጥሎ የምናገኘው ስፕሬይ ሉብሪካንት አራውንድ ሪም ወይ ደግሞ በቸርኬው አካባቢ ማለስለሻ መቀባት ወይ ደግሞ ማድረግ ነው። እንግዲህ ይሄ ጥቅሙ በቀላሉ እንዲወጣላችሁ እንዲሁም ጎማው እንዳይቆረጥ ስትፈቱት ወይ ደግሞ ስታለያዩት በቀላሉ ሉብሪካንት ካለው ለስልሶ እንዲወጣላችሁ ያደርጋል። ስለዚህ እንግዲህ ይሄ እንዳላችሁ የሉብሪካንት አይነት ይወሰናል። ፈሳሽ ሳሙና ብትጠቀሙ የተሻለ ነው። ወይም ደግሞ ፎም ስፕሬይ የምንለው አለ፣ እሱ ከተገኘ እሱ መጠቀም ትችላላችሁ። ሌላው እንግዲህ ዲ ላይ የምናገኘው ሊፍት ዘ ታየር ፍሮም ሪም ወይ ደግሞ ጎማውን ከቸርኬው መፈልቀቅ ነው። ቅድም እንደነገርኳቸው ቅድም የተጫንበት ቦታ ላይ ወይ ደግሞ ከፈለቀቅ ነው በኋላ እዚህ ጋር ፕሬባር ወይ ደግሞ ሌባ ጎማ ተጠቅመን በብረት ሁለት ብንይዝ አሪፍ ነው። ጎማውን ወደ ላይ ከፍ እያደረግን ቸርኬውን ወደ ውስጥ እየተጫን አንድ ቦታ ላይ እንፈለቅቀዋለን ማለት ነው። እንግዲህ አንድ ቦታ ከፈለቀቅን በኋላ ይሄ መነሻችን ነው። ልክ ከዚህ ቀጥሎ ዲ ላይ ወይ ኢ ላይ የምናገኘው ፍሪ ሪም ኦቨር ዘ ሳይድ ነው የሚለው። አጠቃላይ አዘር ሳይድ ወይ ደግሞ በሌላ በኩል ያሉትን ዙሪያውን እየዞርን እንደምትመለከቱት ቸርኬውን ወደ ውስጥ እየተጫንን ጎማውን ወደ ላይ ከፍ እያደረግን ክብ ዙሪያውን ሙሉ በሙሉ እናስለቅቀዋለን ማለት ነው። ይሄን ስትሰሩ እንግዲህ ቸርኬው ወደ ውስጥ ይገባና ጎማው ወደ ላይ ይወጣል። ነገር ግን ከታች ያለው የጎማው ጫፍ ደግሞ ቸርኬውን እንዳይወጣ ያደርገዋል። ስለዚህ ምንድነው የምናደርገው? ከዚህ ቀጥሎ በዛኛው ሳይድ ትገለብጡትና እንደምትመለከቱት ጎማውን ወደ አንድ በኩል ቸርኬውን ወደ አንድ በኩል እያደረጋችሁ ዙሪያውን ታወጡታላችሁ ማለት ነው። ይሄ የመጨረሻው ስቴፕ ነው። ልክ እንደዚህ ካደረጋችሁት በኋላ እንደምትመለከቱት ጎማ ለብቻ ቸርኬው ለብቻ ይሆናል። ይሄ ደግሞ በቀላሉ ጎማችሁን ጥገና እንድታደርጉ ያግዛችኋል። እንግዲህ በባለፈ የፈታነው ጎማ እዚህ ጋር አለ። እስኪ አሁን ያየነውን ስቴፕ እዚህ ላይ ፐርፎርም እናድርግ። እንግዲህ እንደምትመለከቱት ጎማው የተኛ ይመስላል። ነገር ግን ውስጡ አየር አለ። ስጫ ነው እንደምትመለከቱት ይይዘኛል። ስለዚህ መጀመሪያ ሙሉ በሙሉ አየሩን አስወጣዋለሁ ማለት ነው። እዚህ ጋር ኤር ቫልቫን ጫን ብዬ ሲይዛት ሙሉ በሙሉ አየሩ ይወጣል። እንግዲህ አየሩ እንዲወጣ ጫን ጫን እያላችሁ ጎማውን ብታወጡት አሪፍ ነው። ወይ ደግሞ አንድ ሰው ቫልቭን ተጭኖላችሁ ከሆነ ሌላ ሰው ጎማውን ብትጫኑት የቀረው አየር ሙሉ ይወጣል። በቀላሉ ሳይታገላችሁ መስራት ትችላላችሁ ማለት ነው። እንግዲህ ሁለተኛ ላይ ምንድነው የማደርገው?
እዚህ ጋር ቢድና ቸርኬ የተገናኘበትን ጫፉን ማለያየት ነው። ስለዚህ እዚህ ጋር ቅድም አየሩ ሙሉ በሙሉ ካወጣችሁት አሁን መሬት ላይ አስተኝታችሁ በምትረግጡበት ሰዓት ጎማ ወደታች ይወርድና ከቸርኬው ላይ ሲላቀቅ ታዩታላችሁ። ትንሽ ክፍተት ካገኛችሁ በኋላ ደግሞ ብቻችሁን ከሆናችሁ ታየር ባር የምንለውን ወይ ደግሞ ፕሬባር የምንለውን ወይ ደግሞ ይሄን ሌባ ጎማ የምንለውን ብረት በመክተት ማላቀቅ ትችላላችሁ ማለት ነው። ስለዚህ ቅድም እንዳየነው እናድርግ። አሁን እንደምትመለከቱት ልክ ስጫ ነው ጎማው ወደታች እየተፈለቀቀ ነው። ስለዚህ ምን አደርጋለሁ እዚህ ክፍተት ውስጥ ፕሬባሬን አምጥቼ ከተዋለሁ ማለት ነው። ተመልካቾቼ እንግዲህ ልክ እንደዚህ ካደርጋችሁ በኋላ ዙሪያውን ሳሙና ብትቀቡት የቶሎ ይወጣላችኋል። ብዙ ፎርስ አትወስዱም። ልክ ፕሬባሩን እዛ ጋር ከተታችሁት ቦታ ላይ መፈልቀቅ ትጀምራላችሁ። አንዴ ከፈለቀቃችሁ በኋላ በሁለት ፕሬባር ስለምትጠቀሙ የኋለኛው እንዳለ ሆኖ ፊት እየከተታችሁ እንደምትመለከቱት ይሄንን ታረጋላችሁ። ከዛ እንደገና ይሄኛውን ትታችሁ ደግሞ ከኋላ ያለውን እያወጣችሁ ዙሪያውን መፈልቀቅ ትጀምራላችሁ ማለት ነው። ተመልካቾቼ እንግዲህ ይሄንን ሲሰሩ ከላይ ያለው ቢድ እንደምትመለከቱት አሁን ሙሉ በሙሉ ለቆ ቸርኬው ወደ ውስጥ ገብቷል። ከዛ በኩል ደግሞ ምን ታረጋላችሁ ገልብጣችሁ ቸርኬውን ወደዛ ታወጣላችሁ፣ ጎማውን ወደዚህ ማለት ነው። ከዛ ሁለቱ ሰፓሬት ይሆናል። እንግዲህ እንደምትመለከቱት በማኑዋል በዚህ መልኩ ነው ሰፓሬት የምታደርጉት። ከዛ በኋላ ወደ ሪፔር መሄድ ትችላላችሁ። ቸርኬው ተጣሟል ወይ ጎማው ፓች የሚደረግ አለ ወይ የሚለውን መስራት ትችላላችሁ። ከመዳሪ ያለውም ከሆነ በቀላሉ ከዚህ በኋላ ከመዳሪው ማውጣት ትችላላችሁ ማለት ነው። ይሄ በማኑዋል ነው። እንግዲህ ታየር ቼንጂንግ ማሽን ወይ ደግሞ በአውቶማቲክ ስንጠቀም እንዴት ነው የሚሰራው ስንል ደግሞ አሁን ከዚህ ላይ አሳያችኋለሁ። እንግዲህ በተመሳሳይ መልኩ አየሩን ካስወጣችሁ በኋላ ቢዱና ቸርኬውን ለማለያየት እንደ ቅድሙ እላው ላይ መቆም አይጠበቅባቸውም። ማሽኑ ራሱ ቢድ ብሬክ የምንለው እዚህ ጋር ከጎን በኩል አለው። ስለዚህ እሱን ጎማ ላይ ታደርጉና ፔዳል ስትጫኑ በኒውማቲክ ነው የሚሰራው። ራሱ ጎማውን ወደ ውስጥ ይጨምቅላችኋል ማለት ነው። በቀላሉ እንደምትመለከቱት ከቸርኬው ላይ ጎማውን ወደ ውስጥ ያላቅቅላችኋል። ስለዚህ እያሽከረከራችሁ በመጀመሪያ ከዚህ በኩል ያለውን ሙሉ በሙሉ ታስለቅቃላችሁ። ልክ እሱን ሲጨርሱ ትገለብጡና በዛኛውም ሳይድ በተመሳሳይ መልኩ እንደምትመለከቱት ጫን እያላችሁ በደንብ እንዲለቅ ታረጉታላችሁ። ተመልካቾቼ ይሄ በጣም በቀላል መንገድ የምንሰራበት ነው። ልክ ይሄን ከጨርሳችሁ በኋላ እዚህ ጋር ማሰሪያ ወይ ደግሞ ጆ አሉት። ስለዚህ ልክ ፔዳል ስትጫኑ ወጥቶ ቸርኬውን ያስረዋል። ከዛ በኋላ ቅድም እንደተነጋገርነው ሉብሪካንት ታረጉበታላችሁ። ሉብሪካንቱ በቀላሉ እንዲወጣ ስለሚያደርገው ማለት ነው። ከዛ አጀስቲንግ ሄድ የምንለው አለ። እሱን በፔዳሉ ልክ አጀስት ታረጉና ላይ በጎማው ልክ አጀስት ታረጉና ልክ እዚህ ጋር ሎክ ታረጉታላችሁ፣ ይቆለፋል። ከዛ በኋላ እዚህ ጋር ይሄ በፕሬባር አንዴ እናወጣለን። ቅድም በማኑዋል ጊዜ ብለን ነበረ። አሁን ግን አንዴ እናወጣና ለዚች ለቲፓ ነው የምናስይዛት። ከዛ በኋላ እሷ ምን ታረጋለች ልክ እናንተ ፔዳል ስትጫኑ ቸርኬው ስለሚሽከረከር ሙሉ በሙሉ እየከፈተችው ትሄዳለች። በቀላሉ እንዲወጣ ታረጋለች ማለት ነው። እንግዲህ ከላይ ያለው በዚህ መልኩ ወጥቷል። ከታች ያለውን ደግሞ ለማውጣት በተመሳሳይ መልኩ የታችኛውን ቢድ ከፍ ታረጉና ጎማውን ለዚች ለቲፓ ትሰጡታላችሁ እንደምትመለከቱ። ከዛ ቸርኬው ሲሽከረከር ሙሉ በሙሉ እሷ እየተረተረችው ትሄድና ጎማው በዚህ መልኩ ይለያያል ማለት ነው። ስለዚህ ሁለተኛ ላይ ያለው ታስክ ሪሙቭ ታየር ፍሮም ሪም ወይ ደግሞ ጎማና ቸርኬ ማለያየት በዚህ መልኩ ያልቃል ማለት ነው። ተመልካቾቼ ከሁለት አንዱ እናንተ ባለው አክሰስ እንድትጠቀሙ ነው ሁለቱን የሚያሳየዋችሁ። እንግዲህ ከዚህ ቀጥሎ ምንድነው ሪፔር ወይ ደግሞ ጥገና ነው። ሪፔር ስናደርግ እንደ ጎማው አይነት ቀዳዳው እንዳለበት ቦታ እንደዚሁም የቀዳዳው ስፋት ካሁን በፊት የተደረገለት የጥገና አይነት ይወስኗል። ሁሉንም ብልሽቶች ልንጠግናቸው አንችልም። አንዳንድ ጊዜ ሌላ ጎማ አምተን ሪፕሌስ ልናደርግ ወይ ደግሞ ልንተካ እንችላለን። ይሄን እንግዲህ ጥገና ላይ ስንሄድ ሰፋ አድርጌ ያሳያችኋለሁ። አሁን በፓርት 3 ወይ ደግሞ በክፍል 3 የምናያቸው ነገሮች ሃይላይቱን ልንገራችሁ ቀድማችሁ እንድትዘጋጁበትና የሆነ ያክል የምታነቡትን ሶርስ ካለ እያነባችሁ እንድትጠብቁኝ። እንግዲህ ቲዩብለስ እና ቲዩብ የምንላቸው ሁለት አይነት ጎማዎች አሉ። ሁለቱ ላይ የምናደርገው ጥገና ይለያያል። የመጀመሪያው ቲዩብለስ ወይ ደግሞ ከመዳሪ የሌላቸው ጎማዎች በሁለት አይነት መንገድ ልንጠግናቸው እንችላለን። የመጀመሪያው አውትሳይድ ሪፔር እና ኢንሳይድ ሪፔር ነው። እንግዲህ
አውትሳይድ ሪፔር የምንለው ለምሳሌ ሚስባሩ ጎማውን ቢቀደው ያቺ ሚስባሩ የገባባትን ቦታ በሌላ ኢንሰርቲንግ ቱል መክተት ነው። እዚህ ጋር እንደምትመለከቱት መድፈን እንደማለት ነው ቀዳዳዋን። ነገር ግን ይሄ ቴምፖራሪ ነው፣ ለብዙ ጊዜ ላይቆይ ይችላል ማለት ነው። ሌላው እንደ ቀዳዳው ሁኔታ ከውስጥ ፓች ወይ ደግሞ ሊለጠፍ ስለሚችል ሁለተኛው ኢንሳይድ ሪፔር እንለዋለን ማለት ነው። ይሄ እንግዲህ ቲዩብለስ ላይ ወይ ደግሞ ከመዳሪ የሌላቸው ጎማዎች ላይ ነው። እንግዲህ ከመዳሪ ያለው ጎማ የበፊት ጎማ ነው። አሁን የመጡት ከመዳሪ የሌላቸው ናቸው። ከመዳሪ ያላቸው ጎማዎች ካጋጠሟችሁ ደግሞ እዚህ ጋር የተቀመጡትን ስቴፖች ትከተላላችሁ። በመጀመሪያ ከመዳሪ ሙሉ በሙሉ ትሞሉታላችሁ። ከዛ በኋላ አየር ከሞላችሁ በኋላ ቀዳዳው በሚወጣበት ቦታ ላይ ቀዳዳ የት እንደተከሰተ ወይ ደግሞ አየር የሚወጣበትን ቦታ ካያችሁ በኋላ ምልክት ታደርጉና ያችን ፓች ይሰራለታል ማለት ነው። እንግዲህ ይሄ እንዴት ነው የምንሰራው ስንል እዚህ ጋር በድሮይንግ መልክ ሃይላይቱን አስቀምጬላችኋለሁ። ከዚህ ቀጥሎ በመጀመሪያ እንደምትመለከቱት ቀዳዳው ምልክት ታደርጋላችሁ አየር የሚወጣበትን። ከዛ እሱን በደንብ ሳንድ ታደርጉታላችሁ በብርጭቆ ወረቀት ማለት ነው። ከዛ ሳንድ ካረጋችሁ በኋላ ግሉ ወይ ደግሞ ማስቲሽ ይቀባል። ከተቀባ በኋላ ፓች የምንላት የሚገዙ መለጠፊያዎች አሉ። ልክ እሷን እንለጥፍና ከውስጥ ወደ ውጪ እያሸን ሙሉ በሙሉ እንዲይዝ እናደርገዋለን ማለት ነው። እንግዲህ ይሄ ሪፔር ላይ ያለ ነገር ነው። ወደፊት በክፍል 3 ከዚህ ቀጥሎ ሰፋ አድርገን የምናየው ይሄንን ነው። ሃይላይቱን ነው አሁን ያሳየኋችሁ። እንግዲህ የተለያዩ የሚነበቡ ዳታዎችን በተደጋጋሚ እንደምናግራችሁ ቴሌግራም ቻናሌ ላይ አስቀምጥላችኋለሁ። በፌስቡክ ፔጅ መጠየቅ ትችላላችሁ። በሁለቱም በሚመቻችሁ ሶሻል ሚዲያ ልታናግሩኝ ትችላላችሁ። የምትፈልጉ ሶርስ ካለ የተቀመጡትንም በመውሰድ አንብቡ። ተመልካቾቼ እናንተ ያገኛችሁትን እውቀት ሌሎች ጓደኞቻችሁ እንዲያገኙ ሼር ማድረግ አትርሱ። የስራ ባልደረቦቻችሁ አብሯችሁ የሚማሩ የክላስ ልጆች ሙካብ ሞተርስ እንዲቀላቀሉ አድርጉ። እኔም እንግዲህ በየሳምንቱ ለእናንተ የሚመጥን ቪዲዮ እያዘጋጀላችሁ እመጣለሁ ማለት ነው። እንግዲህ በተለያየ ኢንጂነሪንግ የምትማሩ COC እንድትመዘኑ እንዲሁም መንጃ ፍቃድ ማውጣት የምትፈልጉ መንጃ ፍቃድ እንድታወጡ፣ መካኒኮች ደግሞ እንዴት ጥገና ማድረግ እንደምትችሉ ሲስተሞች እንዴት እንደሚሰሩ እንድታውቁ አደርጋለሁ ማለት ነው። እንግዲህ በተደጋጋሚ እንደነገርኳችሁ ልክ ይሄ የሌቭል 1 COC እንዳለቀ ደግሞ የዲዝል ወይ ደግሞ የናፍጣ መኪናን እናያለን። ይመቻችሁ። በቀጣይ በክፍል 3 እስከምንገናኝ መልካም ጊዜ። እያነበባችሁ ጠብቁኝ። ባይ ባይ።